ስለን ተመልካቾቻችን እንኳን ለ2015 ባለ ሬቻ በሰላም አደረሳችሁ። በቢሾፍቱ ከተማ ተገኝተን በሆራ አርሰዴ ደመቅ ያለ የኤሬቻ ባል ያስቀኘናችሁ ነው የምንገኘው። ቢሾፍቱ ከተማ ያለው አከባበር በጣም የተለየ ነው። ብዙ ወጣቶች ከቦይ እንደምታዩት ባሉን ያከብሩ ይገኛሉ። ከመጀመሪያው ጀምሮ እስከ መጨረሻው ያለውን ደሞ የምናስቀኛችሁ ይሆናል። ባሉ እንዴት ነበር? አባቶች ምን ይላሉ? እናቶች አደሲቄዎች ምን ይላሉ? አደሲቄዎች በገዳ ሲስተም ውስጥ ያላቸው ሚና ምንድነው? አባገዳስ ያለው የስርዓት ምንድነው የሚለውን እያንዳንዱ ነገር የምናስቀኛችሁ ይሆናል። ቦታ ድረስ ተገኝተናል። እስከ መጨረሻው ድረስ አብራችሁን ትቆዩን ዘንድ በትህትና እንጋብዛለን። የዘንድሮ አመት በሰላም ለክረምቱ አውጥተ ለበጋ ያደረስከን ተመስገን። ለማንኛውም ደሞ ህብረተሰብ ሰላምና ጤና እንዲሰጥልን እርቀ ሰላም በዚህ ምድር ላይ እንዲወርድልን ለማንኛውም ነገር የሀገር ሽማግሌዎች ቆመው እርቀ ሰላም እንዲወርድልንና በሰላም እንድንኖር የሚል ነው አባቶች እየመረቁ ያሉት። አቃኡማ ኡማማ ጎራቻ ጋራ አንገርባ ኦኬ ቻማቃንባ አለ ሞሮ ባታሊላ አይ ያ ኢማሌዋ ሙርቴ ሄሲዋ ማኑኑ ዶብቴ አይ ዋቃ ሰልጋምቦራና ሃዋቃ ቶርባምባረንቱ ዋቃ ሰጋልታ ማንገርባ ሃዋቃ ጪጮ ጉራቲ ዋቃ ቦኩ ጉራቻ በዘንድሮ አመት ሬቻ ማለትም በከፍተኛ ሁኔታ ነው። የመጀመሪያው አዲስ አበባ ነው ያከበርነው። ዛሬ ደግሞ በሚቀጥለው ትላንትና ገብተን ነው እዚህ ያደርነው። ለሰላም ለእርቅ ማንኛውም ነገር ለማንኛውም ኢትዮጵያዊ ሰላም እንዲሆን አባቶች አባገዳዎች ከሃሙስ ጀምሮ እስከ ዛሬ ድረስ እየተከበረ ነው ያለው። የዘንድሮ የኢሬቻ በዓል በጣም ደስ የሚል በጣም የሚያረካ አስደሳች ነው። ኢሬቻ ስመጣ የመጀመሪያ ጊዜ አይደለም። እኔ ኢሬቻን በቤተሰብ ከቤተሰብ የወሰድኩት ለኔ እምነቴም ባህሌም እሴቴም ነው። ከልጅነት ጀምሮ ነው እዚህ ኢሬቻ መጣው ማለት ነው። ኦ ያ ማሬው ማሬ ማሬው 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 እ ያለ ኢሬቻ ተያዩለ Mareo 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 Eundu nagangala yoleo Mareo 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 Ayana yano kara kau kan sina kau ya yoleo
ኦ ያመረው ኦ ያመረው ማሬው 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 ኢቤኑ በንገለ ያለው ኦ ያመረው ማሬው ማሬው ዱባንቀልትገሰ ያለው ማሬው ማሬው አያና ረሰት ያዮሌው ኦ ያማሬው ኦ ያማሬው ማሬው ኡንድከሰኑ መነነጋት ትገላዮሌው ኦ ያማሬው ለምን በማንኛውም ነገር ሰላም እግዚአብሔርን በመለመን የተጣላውን በማሳረቅ በሁሉም ነገር ተባብረው እስከዛሬ ድረስ ይኸው በመርቃት ላይ ነን ያለነው። አሁን የኢሬቻ ሆረ አርሰድ ይኸው 12 ሰዓት ላይ ነው የገባነው። ሽማግሌዎች ይኸው በመርቃት ላይ ናቸው ያሉት። ለምን ለሰላሙም ለማንኛውም ኢትዮጵያዊ የሚበለጽግበትና የሚያምርበት የኦሮሞን ባህል ብልጽግና ለማረግ ነው። በዚህኛው አመት የለበስኩት አልባሳት የሸዋ የኦሮሞ ሸዋ ካልቸር ልብስ ነው። በጄ ደሞ ያያስኩት ጮቆርሳ ይባላል በአፋን ኦሮሞ ማለት ነው። ወደ አማርኛው سنመልሰው ደግሞ እርጥብ ሳርና ይሄ አበባ በአማርኛ አደይ አበባ የሚባለው በአፋን ኦሮሞ ደግሞ ሃዳ የምንለውን አበባ ነው ያያስኩት። አበባውንና እርጥብ ሳሩን ያያስኩበት ምክንያት አንድም ወደ መልካው ሲኬድ ይሄ ሳር እርጥብ ሳርና ይሄኛው አበባ የሚገኘው ከክረምቱ በኋላ ክረምት ላይ ማለት ነው ውሃ በደንብ ዝናብ በሚዘንብበት ሰዓት በቅሎ የምናገኛቸው ነገሮች ናቸው እነዚህ ሁለቱ ማለት ነው። በአዲስ አበባ ከተማ ተገንተን ሆራ ፍንፍኔን አክብረናል። እዛም ደስ በሚል መልኩ አጠቃላይ የኢትዮጵያ ብሔር ብሔረሰቦች ተገኝተው ነው ከኦሮሞ ወንድም ህዝቦች ጋር አንድ ላይ ስናመሰግነው። በዓሉ እንደሚታወቀው ፈጣሪን የማመስገን በዓል ነውና አብረን ስናከብር አብረን ፈጣሪያችንን ያመሰገንን በደስታ በሰላም አሳልፈን መተናል። እዛ ዛሬ ደግሞ እዚሁ እንገኛለን። ወደዚህ ከተማ የገባነው አመሻሽ ላይ ነው። ከገባንበት ጊዜ ጀምሮ ወደ ከተማ ስንገባ የህዝቡ አቀባበል አጠቃላይ ከተለያዩ አካባቢ የመጣው ብሔር ብሔረሰብ አንድ ላይ ሆኖ ሲጫወቱ ሲደሰቱ ሲዝናኑ ነው ያገኘነውና እንግዲህ ይህንን በዓል እንድናከብር ያደረገን በዓሉ የኦሮሞ ህዝብ ብቻ አይደለም፣ አጠቃላይ ኢትዮጵያ በዓል ነው። ስለዚህ ይህንን በዓል የእኛ ነው ብለን ነው የመጣ ነው። የኦሮሞ ህዝብ ብቻ ሳይሆን የራሳችን በዓል ነው። ስለዚህ አብረን ማክበር አለብን ብለን መጥተናል። ሌሎች ብሔር ብሔረሰቦችም በተመሳሳይ መልኩ መጥተዋል። እጅግ በጣም ደስ የሚል ሰላማዊ የሆነ በዓል ነውና እኔ በጣም ደስ ብሎኛል እዚህ በመገኘት። እሬቻ በየአመቱ ህዝቡ የራሱን ባህልና ወግ ለማሳወቅ ሁልጊዜ እዚህ አድባር ላይ ወይ ደግሞ እዚህ መልካ ላይ ይገኛል። በየአመቱ ባህሉ ሲከበር ህዝቡ ማንም ሳያስገድደው በፍላጎቱ ከሩቅ አገር የተለከተለያዩ ቦታ መጥቶ ባህላቸውና ወጋቸውን ታሪኩን በጣም በሚያምር ሁኔታ ያከብራሉ። በጣም ጥሩ ነው። እንደው በተለይ የተለየ ነው። ከድሮ የተለየ ነው። ዘንድሮ በጣም ጥሩ ነው ብዬ ነው የምገምተው እኔ። አባ ገዳዎቹ በጣም ትልቅ ሚና አሉ። ምንድነው ስትል ሰላምን ለማውረድ ብሔርና ብሔረሰቦችን ለማቀፍ እና ኢኮኖሚውንም ባህሉንም ሁሉንም አባገዳዎች ተሰሚ ያለው እንደገና ደግሞ ወጣቶችን አባባሌ ቦታ እንዳይኖሩ ባህል የማይፈቀደውን ስርዓት
እንዳይሰሩ የሚያደርጉ ተሰሚ ያለው አባገዳ ማንንም ያከብራል። ስለዚህ ወጣቶቹ አባገዳን ያከብራሉ፣ ሌሎችም በህር በህረሰቦቹም ያከብራሉ። ሰባኡማ ሃንጉራቻ ኡሜ ጉራቻ ኡማምነስ ጉራቻ ረሰዮ ብራኖ ፉጋላኒራ። የመጀመሪያ እናቶች አደሲንቀ ይባላል። የመጀመሪያ ይላሉ። ከዛ በኋላ አባገዳዎች፣ አባገዳ ቱለማዎች፣ አባገዳ ከየቦታው ይመጡ። አባገዳዎች በቅደም ተከተል ተሰልፈው ለኢሬቻ በዓል ይቀርባሉ ማለት ነው። በአለፈውም ለየት የሚያደርገው ዘንድሮ ሰላም በመሆኑ ነው። ሰላም በማንኛውም ቦታ ላይ ሰላም ጥበቃው በጣም ጥንቃቄ በተሞላበት ሳይጋፋ ምንም ነገር ችግር ሳይፈጥር ይሄው በኢሬቻ ላይ ይገኛል ማለት ነው። በኦሮሞ ካልቸር መሰረት ሲንቄ የሚሰጣት አንዲት ሴት ከቤት ተድራ ስትወጣ እናቷ ናት አዘጋጅታላት ሲንቄ አዘጋጅታላት የምትሰጣት። ከቤት ስትወጣ ሴት ልጅ አግብታ ስትወጣ በእኛ ካልቸር ሲንቄ ተሰጥቷት ሲንቄ ይዛ ነው የምትወጣው። ሲንቄ ያዘች ሴት አግብታለች ማለት ነው ባጭሩ። ባደስ ካንቶሉት ባሃኒ ብራንጋራ መልካ ኡጋንል ማራቢ። የኦሮሞ ሴት ሀደ ሲንቄ ሲንቄ ይዛ ሀደ ሲንቄ ምናልባት ትልልቅ ጦርነቶችን ጨምሮ ማለት ነው ከትንሽ ጻብ እስከ ትልልቅ ጦርነት የማስቆም መብትም ስልጣንም አላት። ሲንቄ ይዛ ሁለት ግሩፕ መሃል ገብታ ሁለት ጦርነት ያካሄደ ያለ ህዝብ መሃል ገብታ በሲንቄዋ ማስቆም ትችላለች። ይሄ መብቷ ነው ማለት ኦሮሞ ጋር ብቻ ሳይሆን ሌላው ማህበረሰብ ይሄንን ታሪክ ያቃል ብለን ነው እናስበው። ያለ ሲንቄ ሚና በኦሮሞ ውስጥ በጣም እናት በእናትነቷ የልጇን ሞት ማትወድ የሀገሯን ድህነት ውድቀት ማትወድ ከድህነት ማጥ ለሰላም የቆመች እናት በእናትነቷ አደሲቄ ተብላ ጠላት ቢመጣ ጠላት ተው ከወዲያም ከወዲህ ያለውን ጠላትነት ይቁም ሰላም ይስፈን በሚል ትሰየማለች። ስለዚህ በጠላት መሐከል ቆማ ያንን ጦርነት ከወዲያ የመጣን ከወዲህ የመጣውን ታቆማለች። ካባ ገዳዎች ጋራ ጎን ለጎን በመሆን አደሲቄ አባገዳ አይለያዩም። አንድ ነው ባህሉ አንድ ነው። እነሱም ካለ አደ ሲንቄ አያምርም። አባገዳ ስርዓት አሁን ኢሬቻ ባህልም ነው ሃይማኖታዊም ነው። ይህንን ስርዓት ውስጥ በገዳ ስርዓት ውስጥ ሴቶች ትልቅ ቦታ አላቸው። ትልቅ ቦታ ማኖራቸውም በምንድን ነው የሚገለጸው? ከሴት ቀድመ መልካን ወይ ደግሞ ወንዝ አትሻገርም ባህሉ ሴቶቹ ይቀድማሉ። የገዳ ስርዓት በእውነቱ ምንድነው? ጥል የሚባለው ነገር የለም። እርቅ የሚባለው ማንኛውም ሰው እኩል ወንድ ሴት ሳይባል ሁሉም እኩል ነው። የአባገዳ ስርዓት ይሄ ነው። ኤንቢሲ ኢትዮጵያ ሆራ አርሰዴ ላይ ነው የምንገኘው። እንግዲህ ውድ ተመልካቾቻችን፣ እንግዲህ በዓሉን በጣም ከሚያደምቁት ነገሮች አንዱ ወጣቶች፣ ህጻናት፣ ሀረ ሲንቄዎች፣ አባገዳዎች የተለያዩ የባህል አልባሳትን ለብሰው እንግዲህ የሚታዩበት አምረው ደምቀው የምናያቸው ነው። እንግዲህ ወጣቶችም አጠገብ ያሉ እንዴት ናችሁ? እንኳን አደረሳችሁ። የለበሳችሁት ልብስ የየት አካባቢ ባህል አልባሳት? የኢሉ አባቡር አካባቢ ነው እና እኛ ከአዲስ አበባ ነው የመጣ ነው። አለባበሱ ግን የኢሉ አባቡር አካባቢ የሚለበስ የባህል ልብስ ነው።
ብዙ ጊዜ ትመጣላችሁ ነው የመጀመሪያችሁ ነው? አረ እንመጣለን በየአመቱ ሁሉ እንመጣለን። እዚህ የፍንፍኔውንም የቢሾፍቱንም በየአመቱ እየመጣን እዚህ ነው እናሳልፈው። ምን ነው የበለጠ እንደው ከዚህ ዝግጅት ከዚህ ክብረ በዓል እንደው ሚናፍቃችሁ በጣም ደስ የሚለው ነገር? አንደኛው ነገር ተመሳሳይ ልብስ ለብሶ መምጣቱ፣ ጨዋታው፣ ፎቶ መነሳቱ ሁሉም ነገር ብቻ ደስ ይላል። ወቀ እና በውጉት ነው የምንጠብቀው ሁሌ እና በጣም ደስ ይላል። ስንመጣ የመጀመራችን አይደለም፣ ለአራተኛ ጊዜ ነው። ልብሱ ደግሞ የኢሉባቦር ያው እኛ ምንመጣ ከአዲስ አበባ ነው፣ ግን የተለያዩ ኦሮሚያ እንትኖችን ልብስ እናስተዋውቃለን በየአመቱ ማለት ነው። በየአመቱ የተለያዩ ልብስ አልባሳትን እየለበሱ የኦሮሚያ ክልልን የሚወክሉ የተለያየ አልባሳት እናዘጋጃለን። በዛ ለብሰን እንመጣለን። እንደው ከኢሬቻ ክብረ በዓል አከባበር በጣም በተለየ ቀልባችሁን የሚገዛው የሚያስደስታችሁ ነገር የትኛው ነው? በተለየ ቀልባችን የሚያስደስተው ያው እዚህ ላይ የሚታየው ትርኢቶች ናቸው። በተለይ አሁን የሚወጡ በዓሉም እንትን ባድርጎ ማለት ነው ዲዛይኖቹ የሚወጡ ልብሶች ላይ ፎከስ ተደርጎ የሚወጡ ነገሮች በጣም ያስደስቱኛል። እኔ እኛ በማህበር ነው የወጣ ነው። አብዲቱ ለማ የሚባል ማህበር አለን። በማህበራችን የወጣቶች ማህበር ነው እና ግማሾቹ ቀርቶ ነው እንጂ ብዙ ናቸው። የትኛውን የኦሮሚያ አካባቢ ነው የለበሳችሁት ልብስ? አሁን ማለት ኦሮሞ ነው የሚወክለው፣ ግን ቱለማ ነው የሚባለው። ሸዋ ውስጥ አሁን ቱለማ የሚባል አካባቢ አለ እና አዲስ አበባ ዙሪያ ያሉት ጎሳዎች ማለት ነው። የቱለማ ልብስ ነው የለበስ ነው። ከኮፍያ ጀምረን እስከታች ቱለማ ነው የሚባለው። በየጊዜው ስትመጡ እንደው ከሌሎች አካባቢዎች ከሚመጡ ጋር እንደው ታወራላችሁ ወይ ትጫወታላችሁ ወይ ስለ ባህላችሁ ስለ አንዳንድ ነገሮች አንስታችሁ እንደው ልምድ የመለዋወጡ ነገር ምን ይመስላል? አሁን ብዙ ጊዜ ስንመጣ አሁን ከጫፍ እስከ ጫፍ ከኦሮሚያ ጫፍ እስከ ጫፍ ነው የሚመጡና ማንም ኦሮሞ ማለት ቤት ሰፈር ውስጥ ኦሮሞ ቢቀርም ከአካባቢው ከጎሳው የሚቀር ብሄር የሚቀር ጎሳ የለምና ሁሉም ይመጣ። ሲመጡ ግን ስለ ባህላችን ስለ ሁሉም ነገር የማናገረው ነገር የለም። ደግሞ ደስ ብለናል። አሁን አይተን የማናውቀውን ባህል እዚህ ስናይ ልብስም ሆነ ብዙ ነገር እዚህ ስናይ በጣም ደስ ይላል። ለምን በፒክቸር እንደዚህ እናውቀዋለን፣ መተን ግን ከሲምቦል አልፎ ግን በሰዎች በአክት እዚህ ስናየው በጣም ደስ ይለናል። እነሱም ደስ ይላቸዋል በጣም። ጓደኛ ያፈራ የለም ከእናንተ ውስጥ ያጨ የለም? ያው እኔ እስካሁን የማውቀው ነገር የለውም፣ ግን ሊኖር ይችላል ብዬ ገምታለሁ። ግን በጣም ነው የሚዋደዱት እዚህ። በጣም እዚህ ሁሉም ሲመጣ በጣም ይዋደዳሉ እዚህ። ያው እንግዲህ እንጠይቃቸዋለን እንጂ ሊኖር ይችላል። የትኛው እንደው ስነ ስርዓት ነው በኢሬቻ ከሚከበረው ክብረ በዓል የትኛው ስነ ስርዓት ነው በጣም ደስ የሚላችሁ? በጣም ደስ የሚለው አባገዳዎች የሚያካሄዱት ስርዓት ነው በጣም ደስ የሚለው እና እሱ በጣም ደስ ይላል። ማለት ለኢሬቻ ሲመጡም ሆነ ዝግጅት ላይም ያሉ አባገዳዎች የሚያደርጉት በጣም ደስ ይላል። ግን ሁሉም ደስ ይላል ግን
በጣም ከሁሉም ደስ የሚለው እሱ ነው። እናንተ ባህሉን ጠብቃችሁ ቀደም ሲል እንዳልከኝም ያባገዳ ስነ ስርዓትን ተከትላችሁ እንደለተውልድ ለማስተላለፍ እናንተ በዘላቂነት ለማስቀጠል ምን ታደርጋለህ? አሁን እኛ ምን እናደርገው? አሁን ድሮ አባቶቻችንን ላይ ወስርነው ነው። እኛ ምንም ጨምረንበት ነገር የለም። ምን ፈጥሮ ነገርም የለም። ከአባቶቻችን ላይ ነው የተቀበልነውና የተቀበልነውን አንከባክበን ለሚመጣ ትውልድ ማሳለፍ ነው ግዴታችን የሚሆነውና የውኛም በቻልነው ኃይል እያንከባከብነው ነውና ከዚህ በላይም ደግሞ ወደፊት ለማንከባከብ ሞክራለን ብዬ ገምታለሁ። የ2015 ነው የኢሬቻ በዓልን በየቤታቸው ሆኑ የሚያከብሩ የኤንቢሲ ተመልካቾች አሉ። እንደ ሙዚቃ ጋብዟቸው እስኪ እናንተ በጋራ ሆናችሁ ሚጫዮ ወራጋላኒ ወራጋላኒ ሚጫዮ ወራጋላኒ ሚጫዮ ወራጋላኒ ወራጋላኒ ሚጫዮ ወራጋላኒ ሚጫዮ ወራጋላኒ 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 ሚጫዮ ወራጋላኒ ሚጫዮ ወራጋላኒ ቀልቢ ናፉቴ ኢልካሼ ካሩሰናት ilkanshe karu sanani holo taufa dabale nolo taufa daba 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 dabale nolo taufa holo taufa holo taufa dabale nolo taufa dibamu shanta malata holo taufa dabale nolo taufa dabale nolo taufa holo taufa nolo taufa dibamu shanta malata darbuna dowa sibira darbuna do sibira darbuna dowa sibira darbuna dowa jibamu jalalalata darbuna dowa sibira darbuna dowa jibamu jalalalata migira sodo kaka kakalla migira soddo kakalla migira soddo kanura genodituni migira soddo kakalla migira soddo kanura genodituni natifunani koricha sitifunana kaniti walopsinuni natifunani koricha sitifunana kaniti walopsinuni moyadullu masare safudat moyadullu አዛዝ አይበቃምና ምን አመሰግነው መልካም በዓል ረሰዮ ብራኖ ቡጋላኔ ረቢብ ጉማቻ ባደስ ካንቶሉት ባሃኔ ብራንጋራ መልካ ኡጋንል ማራቤት ካዳዶ ኤፒሲ ዛሃርካይ ኦሆ Zadeta gavo Zadeta ne mareo Udanko ni malkanko ni varsera gavai Zadeta ne mareo ተመልካቾቻችን ከአርሰዴ በተለያዩ የባህል ልብሶች የተዋውቱን ወጣቶችን ያስቃኝናችሁ እንገኛለን። ከተለያዩ ቦታ የመጡ የተለያዩ የሙዚቃ የባህላዊ ዘፈን ይዞልን የመጡ ናቸው። አጠገቤ ደግሞ የሚገኙ ወጣቶች ከየት እንደመጡ ምን አይነት ባህል ይዞ እንደመጡ እንጠይቃቸዋለን። መቀጣው ድነሱ የዘንድሮ የኢሬቻ በዓል እንዴት አየኸው? የዘንድሮ ኢሬቻ በዓል በጣም ልዩ ነው። ደስ የሚል ነው። በጣም ደስ ብሎናል። ያው ብዙ ነገር አይተንበታል። ሲሲርቡ ዱ ካናዱ
አርሲቲ ማርቲ ኡንኩሩራ ሲሲርቡ ዱሁ ከነዱ ኤሃሹ መሪባ ኤሃሹ መሪባ አናዱፉ ሃዳጎታ ሲሲርቡ ዱሁ ከነዱ አርሲቲ ማርቲ ኡንኩሩራ ሲሲርቡ ዱሁ ከነዱ ኤሃሹ መራባ አዌ አዌ Kaiman kabuna arabi karanna bentullu ya na arabi karanna kana durano romo urkai ireza kabanna urkai ireza kabanna bemal kabuna arabi karanna kaitullu ya na arabi karanna kana durano romo urkai ireza kabanna urkai ireza kabanna ቤቻ በዓል ለኦሮሞ ትልቅ ባህል ነው። ይሄ ሁሉ ልብሳችሁ ለብሳችሁ ሁሉም ሰው ደስ የሚባል እንትና ነው የተከታተሉ ያለሁት። በጣም ደስ ይላል። እሺ የለበሳችሁት ልብስ ከመጣችሁበት አከባቢ ባህል ጋር የተገናኘ ነው? አዎ የባህላችን ልብስ ነው። የወለጋ ልብስ ይባላል። የወለጋ ልጣ ልብስ ይባላል። ወለጋ አከባቢ የሚለበስ ልብስ ነው? አዎ የወለጋ ልብስ ነው። የባህላችን ነው ማለት ነው። እሺ እኛ የመጣነው ከኤንቢሲ ነው። እንደው ለተመልካቾች አንድ ከወለጋ አከባቢ በብዛት እንደው ባህሉን ምክንያት በማድረግ የሚዘፈን የሚጨፈር ጭፈራ ካለ እሱን ጨፍሩልን እስኪ። ያሴ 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 አዬ ያዋቅ ሰገልተ መገርባ ሰግለም ቦረና አዬ ያዋቅ ዋቀውቱባ መሌ ጃጅቴ ለፈከነም ኢሳ መሌ ድሪርሲቴ አዬ ያዋቅ ቶክቸ መቃርባ አዬ ያዋቅ ዋቀዮ ነጋኑ ኦልቸ ነጋኑ አቡልቹ ዳፊ ሰበቢኑ አኦልቹ እራጎረኑ አኦልቹ ዱቦጎረኑ አኦልቹ ብየቴኛ ብየነጋኑ ሀጎኑ አማ አማታኑ ራሃ ቀቡ ኢጀቦሩ ትራኑ አንብሴ ኢጀተሌለ ትራኑ አንብሱ አከኑ ጀነ ረቢ ሀጀኑ አከኑ ጀነ ረቢ ሀጀኑ ኢጀባቦ ትራይሌኑ አንብሱ ብየቴኛ ብየነጋኑ ሀጎኑ ብየቴኛ ኢሬቺ ነጋ ያለታ ነጋ ከነከመት ብየኬኛ ነጋን ጎዴ ብየኬኛ ነጋኑ ሀኤጉ ኑ ሀኤጉ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ይፍጠር ይፈጠር ነው ማለት ነው። ይሄ መጣላቱ ይሄ ምን ማለቱ ውካታ ቀርቶ እግዚአብሔር ሰላሙን ያወርድልን። ሰላም ለሀገራችን ይሁን። ኢትዮጵያ ሰላም ትሁን ነው ማለት እንግዲህ መላው የኦሮሞ ብሔር አጠቃላይ የኢትዮጵያ ህዝቦች ይህንን በዓል በማክበር በኢትዮጵያ ሙስ ከኢትዮጵያ ውጭ ያከበራችሁ ያላችሁት እንኳን 2015 ኢሬቻ በዓል በሰላም አደረሳችሁ፣ መልካም በዓል ይሁንላችሁ ይላል። በየአመቱ ሁለቱም ቦታ የሚከበረው ህዝብ በሰላም ከቤቱ ወጥቶ በሰላም ማግባቱ ትልቅ ነገር ነው። እንኳን ለዚህ ለኢሬቻ በዓል በጣም ቱባ የሆነ በዓል እንደ ዓለም የሚታወቀው አሁንም በዩኒስኮ ሊመዘገብ የደረሰው በዓል እንኳን አደረሳችሁ። የዘንድሮ በዓል
የሰላም የደስታ ያርግልን መጪ አመት የሚያድርሰን ይላለው በጋ በጨቂ ገና ባተኒ ቦቃ ብራት ጨተኒ ረቸ በረና ባኔ ከምበረዱፉ ከምበረና ከምበረ የገሬ ጀና ገለተማ ለማንኛውም ህብረተሰብ ለማንኛውም ኢትዮጵያዊ የሆነ ብሔር ብሔረሰብ እንኳን በሰላም አደረሰው ረቻ በጋ እንሲነንገይ አዬ ያዋ ቀዬ ያዋ ጉራቸ ገራ ገርባ ለሙገራ ተሊላ ቶክቸ መቃዲባ ዋቀጀቻን ከኑንዳ ለፈጀቻን ከኑንዳ ብየጀቻን ከኑንዳ ከነጋኑል ችተነጋኑ አብልች ዳፊ ሰበቢኑል ትራጎረኑል ቡባኔ ገላረምኔ ደመግና ዋገለታ አርገዱ ፈጫፈኔ አላቀምና ኢልኬች ረቸንቀምኔ ንሶሪ አምቦበይ ነጋኑ ሀገል ወንዶሮቤ ነጋኑ አዳኑ ሚቀኛና አበዱ ሀማ ሀማ ተናበዱ ከምብያን ቶሌ ሀበዱ ኢትዮጵያ ዲበኒ እንደንዳን ኢትዮጵያ ሀኒብ ዋግኔ ኑራ ሀዲብ ጠላተ ኢትዮጵያ ዋግኔ ኑራ ሀዲብ ኢትዮጵያን ጋራ ጠላኒሳ ዳራ ሀተው ኢትዮጵያን ጋራ ሀተው ሀማ ሚቀኛ ዋግኔ ኑራ ሀዶ ውድ ተመልካቾቻችን ለኢሬቻን ምክንያት በማድረግ ብሾፍቱ ከተማ ተገኝተን አርሰዴ የነበረን ፕሮግራም በዚህ የተጠናቀቀ ይሆናል። ከቀሪው የኤንቢሲ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ኤንቢሲ ኢትዮጵያ ያመሰግናለሁ። ያ ሰያ ዘላካ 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 Yas mi dorito yas cariño yas mas yo yas cielo cariño oh cariño mas yo yas cariño